እንደምን አመሻችሁ ልጆች? ተረት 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 የማነብላችሁ ተረትም ርዕሱ ብልሁ ተወዳዳሪ የአያም በሶ ምክር ሁለቱ ወንድማማቾች ዱቄትና ውሃ ጉረኛ ፈረስ ውሸታም ጉረኛ ሽማግሌው ቀበሮ ሰነፉ ገበሬ የጨረቃዋ ንግስት ይሰኛ በደንብ ተከታተሉኝ እሺ ልጆች በአንዲት የምታመር ሀገር ውስጥ ሁለት ጎረቤታሞች ነበሩ አብረው እየኖሩ ሳለ ወደ ሩቅ አገር አሁን ነው መሄድ መፈልገው እባክህ ጓደኛ እርዳኝ ያለ ጮህቱን አቀለጠው ገና ካሁኑ አጥንት መጋጥ አማረኝ ሁለት ሁለት ቦታ ቀደዱና ተካፈሏቸው የመረጠውን በጋድ ነው ይዞ ይዘነጣጥለው ጀመር በንጉሱ ጥያቄ ተደናገጡ በሰላም መንገዳቸውን ቀጠሉ ተረቴን መልሱ አፌን በዳቦ አብሱ ደህና ደሩ እሺ አመሰግናለሁ